سلام لك سلام يبقى المينستر تو تويت وانا سراسكاج اونلي فورمان سلام وبركه سلام لك دكتور سمخا بوزي تندغا بانكون انشي يزيخ يودوان بهالاوي نا قرص قرص شنغو ماكل ليقمبر هونش تشومشال اندزي تبلون ميطرا اون لك اخول كخر بيزمان قبل بكون زوتا سيت ميزه بزو غزي بيوسدم ادرغاچو هل مونو تغباراو ليهون نو وي بزو ترطاري يالا يسفيك اوترابوت بودايه شولخ ليوت نكون برغت ليهون نو بزو غزي موسدو تككل نو ሐሳቡን ያመነጩት የባህልና ስፖርት ሚኒስተር የከነሴት አባል ሊሞር ሊምናት ናቸው። ለኢትዮጵያ ይሁዳውያን ባህል ቅርሳ ቅርስ ሸንጎ ማዕከል ለመመስረት በከነሴት በህግ እንዲጸድቅ አጥብቀው ግፊት ለማድረግ ስላስወሰኑ ይሄው እኛም ከዚህ አለን። በትብብር ለተመሰረተው ሸንጎ ማዕከል ሊቀመንበር የምትሆነው ዶክተር ሲምሃ ጌታሁን ነች። שמחה, ዶክተር שמחה גטאון יושבת ראש המועצה בעצם של הקמת המרכז. ומאז שהוקמה המועצה, אנחנו בשיתוף פעולה... מה אתה כמה שנגו כותב עשר עשרת כזה הדרגועל? סמנט וערת. על הווקנה. ብዙ ጊዜ ወስዷል መረዳት የሚገባችሁ በህግ መሰረት የባህላዊ ቅርሳ ቅርስ ሸንጎ ማቋቋም ማለት አንድ አክሲዮን ማህበር ለማቋቋም ሲታሰብ ሂደቶችን እንዲሁም ያስተዳደር መመሪያዎችን ማለፍና ወደፊት መደረግ ለሚገባው ንድፈ እቅድ ማቅረብ እንደሚያስፈልግ አይነት ያለ ነው። በመሆኑም የባህል ቅርሳ ቅርስ ሸንጎ ተቋቁሟል። ባለስልጣኖች አሉ። ለማከሉ ኃላፊ ወይም ዳይሬክተር የሚሆን ለመመደብ መወዳደሪያ ጥሪ ያቀርብን ነው። אלה למרכז. אהון איתנל. ובעצם העסק עובד. איתנל, באונת, תתגברו יתסרן. ለጥርጣሪው ማረጋገጫም ሸንጎ አለ ተጠራጣሪዎች አንሆን ትግስት እናድርግ ከህጉ በኋላ የሚነገረውን ተግባራዊ ማድረግ ዋና ስለሆነ እኛም ብዙ ቁም ነገር እንሰጣዋለን ዘመር שאנחנו רואים חשיבות אנחנו יודעים על סרת התרבות באמת תמלכת ይባል ሚኒስትሯ ለኢትዮጵያውያን እውነተኛ ልዩ ፍቅር ያላችሁ ሆናችሁን እናውቃለን እኛ ይቀርው ወዳጆች ነን ግን ማለት የፈለኩት ችግር አለ ባላችን የተባለውን ማከል እናንተ አንኩ ተክቷችሁ ሰረዛችሁ የሚል ቅሬታ በኢትዮጵያውያን ረዘም ዘንድ ይስማል אני עובדת מול יהדות אתיופיה בסדר אני לא נכנסת לתוך הזרמים השונים אני כאתיופיה יהודאויאן גוננה מסרה בתלאיו תצמרי זרפוץ ውስጥ מגבאት አልፈልግም በባህል זרפוץ מקקל ליונתן נאדרג እርዳታ እንዲሰጣቸው ከመጠየቁት የኢትዮጵያ ይሁዳውያን ህብረተሰብ መካከል የሚገቡ ማማያ ነጥቦችን ካቀረቡ አስፈላጊው ድጋፍ ይሰጣቸው ከቲያትሩ ዳንስና ኦርኬስትራ ውጭ ሆነው የሚጠብቁ ካሉ ግን ሌላ ታሪክ ነው ስለ ሸንጎ ለመቋቋም ተቃሚነት በደንብ እንድትረዱ ፈልጋለሁ ሸንጎ እንዲቋቋም በህግ ከተወሰነ በኋላ ማለት ለሃይማኖታችሁ ማስከበሪያ የሚሆን የእስራኤል ባህል ሸንጎ አላችሁ በመሆኑም ልዩ የሆነ ማዕከል ይመሰረታል יש מקום מכובד במורשת של התרבות הישראלית ולכן יוקם מרכז מיוחד שיהיה בו כל מה שה... קודם כל אני שואל וגם כאילו באתי קצת גם מפי דיברה סבון תנען יש פוליטיקניות שעשתה אדם תעצון דמתונו גמת הלם בבעל מיניסטור המקול מנגסת אלפים נת מוסלו תלקוטט נו እነዚህን አካላት እንዴት መለከታችሁ አላችሁ? ተላቪ ከተማ የሚገኙ ባህላችን ማከለ ብዙ አመታት ኢትዮጵያ ውዶን ቅርስ ወክሎ ቆይቷል። አሁን በርሆቦትና በሌሎች ቦታዎች ይባላል። ይህ እንዴት መለከታላችሁ? ተላቪ ባህላችን ለኦረኸ ሸኒም ለኦረኸ ሸኑ ኸሳሽ ሹሚ አጽግ ተሞሮሽ ሸላ ይዳ ወድ በርሆቦት ሁሉ ማቆም ተካተ ቢተከሲም አልዘ የኢትዮጵያ ይሁዳውያንን ባህላዊ ቅርሳ ቅርስ ሸንጎ እንዲወክል ለዚህ ወይም ለዚያ አካል ማን ሐላፊነት እንደሰጣ አላውቅም እኛ የምንሰራው በሁለት አቅጣጫዎች ነው አንደኛው መንግስታዊ አካል ከሆነው ሸንጎ ጋር ነው የተለያዩና ግልጽ የሆኑ ተግባራት ለማካሄድና የኢትዮጵያ የባህል ቅርሳ ቅርስ ማዕከል ለመመስረት እንዲቻል ተብራርቶና ግልጽ ሆኖ በውስጡ የተቀመጠበት ነው እንደተጻፈው ሁሉ ተቋም የምርምር ተቋም ሳይንቲስት የሳይንቲስት ኮሚቴ ሙሉ እቅድ ቤተ መጻፍት ያሁኑን ካርታ ማንሳትና ሌላም መፈለግ የመሳሰሉት እንደዚህ እንደሚሆን ነው የሚፈለገው የሚፈልገውን ሁሉ ይኸው ያደረግን ነው ይህ አንዱ አቅጣጫ ነው
ሌላው መንገድ ደግሞ በእስራኤል እንዳለው ባህላዊ ዘርፍ ሁሉ በባህላዊ ቅርሳ ቅርስ ሸንጎ ተቋም ደግሞ ቀደም ብዬ እንደተናገርኩት ለህብረተሰብ ቲያትር ዳንስ ኦርኬስትራ ማቋቋም ይቻላል። ማንኛውም ሌላ አካል ለርዳታ መቀበያ ያቀረበውን መመዘኛ ነጥብ ካለፈ ከመስሪያ ቤት የርዳታ በጀት እንዲሰጠው መጠየቅ ይችላል። በመቀበያው መመዘኛ ፈተና መሰረት እንደግፋለን። በመሆኑም ለህብረተሰቡ ትንሽ ያልሆነ የባህል ንብረት ያላችሁ መሆኑን ሳበስራችሁ በደስታ ነው። ከአምስት አመት በፊት በትንሽ ገንዘብ ጀምረን አሁን ወደ 1.8 ሚሊዮን ሸኬል ደርሰናል። ይህም ሲሆን በእኛ የሚለገሰው የ2014 ዓመተ ምህረት መጠቀስ ያለበት ሁኔታ ለባህል የሚሰጠው ድጋፍ ለዚህ ክፍል ወይም ለሌላ ሳይሆን በህብረተሰባዊ ባህል በኪነ ጥበብና ቲያትር በዳንስና በሙዚቃ መሰረት ነው። ማንኛውንም ነገር ማቅረብ ይችላል። የኢትዮጵያን ልማዳዊ ባህል እጅግ በጣም እናደፋፍራለን። ከመካከላቸው ፈጣሪ የሆኑ ብዙ ብቁ አርቲስቶች አሉ። ህብረተሰቡ በባህል ዓለም ውስጥ ገብቶ ሲሸፈን ማየት በእውነት ያስደስተኛል። ኦኬ כך שכל אחד יכול להגיש לכל דבר. אנחנו מאוד מאוד מעודדים את התרבות האתיופית. אנחנו חושבים שיש בה, יש ביניכם הרבה מאוד אומנים מוכשרים, יצירתיים, יוצרים מוכשרים, ואני יותר משמחה לראות את באמת האוכלוסייה הזו מתארה בעולם התרבות. ברור. שמחה, בזיק במעקלוסט, מי מנגרוסט ומינורות? አንደኛ መልእክት ማስተላለፍ ፈልጋለሁ። ለመጀመሪያ ጊዜ ለኛ ለኢትዮጵያኖቹ ህዝቦች ደስ የሚል መልእክት እስራኤል መንግስት ማስተላለፉን ማሳወቅ ፈልጋለሁ። እስካሁን ድረስ የነበሩት መስሪያ ቤቶቹ ባላቸው መቃቅም በተለያዩ ስራዎችን ሰርተዋል። ግን በ2012 ዓመተ ምህረት ላይ መንግስት በክነሴት እንትን አውጥቶ ህግ አውጥቷል። ህግ የተመለከተ የመንግስት መስሪያ ቤት ነው አሙት አይደለም። የመንግስት መስሪያ ቤት መሆን የነበረበት ነው። ከተቀባል ላይ ሆናችሁት እኮ መሆን የለበት። ሁሉም ሰው ታግሎ ያመጣው ነው መስራደ ተርቦት። ሌሎችም ሰዎች ሁሉ ታግለው ለኢትዮጵያ ህዝብ ለምን መንግስት አልቃል ገባም ሲባል ነበር። ወደ ተቀባል ላይ ሆናችሁት በተቀባል አሁን መንግስት መጥቶ መተግበር ላይ ያዋለው ሰራተ ተርቦት ሊመርልናት አማንካሊት በሙሉ ድጋፍ በመስጠታቸው ይሄ ዝም ብሎ ህግ የነበረው ፕራክቲስ ላይ ወጣ ማለት ነው። አሁን ከተመረጥን ጀምሮ 8 ወራችን ነው 9 ወር ማለት ነው። ያሉት በሙሉ የኮሚቴው አባሎች በተለያየ ቀን በማታ ሁሉም በበጎ አድራጎት ነው የሚሰራው። አንቺ በበጎ አድራጎት ነው? እኔ በበጎ አድራጎት ገንዘብ አይከፈለንም። ሁላችንም በበጎ አድራጎት ነው የምንሰራው። የህዝቡ ያለን እንትን ባህላችን ቋንቋችን ሁላ እንዲጠፋ አንፈልግም። ስለዚህ አሁን መቼ ነው ከተግባራቸው ማለት ነው ተቆቆሙት ማለት ነው? መሬት አላችሁ ትገነባላችሁ? ነገሩ ለመጀመሪያ ጊዜ ነገሩንም ለመስራት ያለውን መርካዙንም ለማቋቋም የሆኑ ነገሮች የሚያስፈልጉ ቤዝመንቶች አሉ። አሁን ያለንበት ሰዓት ነገሩን በሙሉ ያስተካከለን ነው። የሆነ ጠበቃዎችን አቋቁመናል። የሂሳብ ክፍሎችን አቋቁመናል። እንትኑን ደሞ ይሄ ማን ነው የመሪውን ዋና ስራ አስኪያጁን ለማግኘት ገረጻውን አውጥተናል። አይተሃል? ለሁሉም ደርሷል። በአሁኑ ሰዓት ላይ ያለኝ በኔ ራሴ በቅብንበርነቴ ከአባሎች ጋር ሁኜ በሰዓት ያልተወሰነ ሰዓት ቀንም ለሊትም ሆኖ የሚያስፈልገውን ሰራተኛ ቀጥረን ነገሩን ለማሳካት ላይ ነው ያለነው። ቢሮ መከራየት አለባችሁ አይደል? እኮ እሱንም እናረጋለን ሁሉንም። እና አሁን መሰለኝ ይያላችሁ ግን ሰጣችሁታል አመት በመጨረሻ አለ። አሁን ይኸው እስከ መጨረሻው እስከዚህ ወር መጨረሻ ላይ ሰው አዲስ ሰራተኛ ይመረጣል። ከዛን ጀምሮ ግን በሙሉ የምንሰራው ስራ ከሌሎችም ድርጅቶች ጋር እየተባበርን ነው እንጂ ብቻችን አይደለም። ዋናው ነገር ማስተላለፈው ለህዝቡ ይሄ ድርጅት አሙታ አይደለም፣ ታጊድ ነው። የመንግስት ነው። መንግስት እስራኤል መንግስት በመስራዳ ተርቦት በኩል ሆኖ ለኢትዮጵያኖች የሚያስፈልግ ነገር ዋና አስፈልጊ ነው። ሃይማኖታቸው እንትናቸው እንዳይጠፋ ብሎ መንግስት የሰጠው መልእክት ስለሆነ ህዝቡ እንዲያውቅ ፈልጋለሁ። ገልጻ ሰምላ ሸላለ መንካሊት ከም በመከሰ በሹመት ጉዳይ ስራ አስኪያጅ ለመሾም አሁን ማወዳደሪያ ወይም ማስተዋቂያ ቀርባቸዋል። እርሱ አንዳለችም ከሆነ እኔ ማይቻለሁ ኢትዮጵያውያን ለመስራ ቤቶች ኃላፊ አድርጎ መሾሙ ጉዳይ ብዙ ርቀቶች ተከስተዋል። ቢሆንም ከኢትዮጵያ ህብረተሰብ ወገን ኃላፊ መሆን ዋና ነው። ይህን መስራ ቤት ለማስተዳደር የሚችል ብቁና ተክለኛ ሰው ታገኛላችሁን? በመጀመሪያ ለባህላዊ ቅርሳ ቅርስ ሸንጎ ማዕከል ተወዳዳሪ የሚያቀርበው የሸንጎ ማህበር ነው። ግን ከላይ ከሆናችሁ የምትቆጣጠሩ እናንተ ናችሁ።
አሁን ለሐላፊነትና ለተከከለኛነት ሁሉ ሸንጎም ተገዥ ነው እንደሚመስለኝ ሐላፊ መምረጥ ይገባል ሐላፊነት ነውና ከኢትዮጵያ ብራሰብ ውስጥ መሆኑ ነዋ ጉዳዩ እጅግ ዋና ነው ምክንያቱም ገና ላልተመሰረተ ማዕከል ስራ አስኪያጅ መመደብ የለም ማዕከሉ መቋቋም አለበት ተዘሎሹ ለዳቲ ፕሮፋይል መስያም של אנשים በመሆኑም እንደኔ ሐሳብ ከሆነ ይሄን ለመጀመር የተወሰነ ጥሩ ጎን ያላቸው ሰዎች አሉ። ለተራስካስካጅነትም አይደለም። ለተራ አስራስካጅነት እቅድ ማውጣት ያስፈልጋል። ደግሞም ብዙ የሚገፋፋና ፈጣሪነት ያለው እንዲሁም ሁሉንም የሚሰራ ከመመለከታቸው አካላት ጋር ወሳኝ መሆን አለበት። ለሁን አይቻለሁ አሁን ምትዩን እከታተላለሁ ለማወዳደራ ያወጣችሁትን አይቻለሁ ካየሁት መከከለ ማብዛኛው ነገር ባልሰሳት ሙከራ የተደረገው በአካዳሚ ደረጃ ስራስካጅን ተግባር በእውነት መቆጣጠር ነው ሰዎች የሚያደርጉት ሁሉ በእውነት ተቆጣጣራላችሁ አካዳሚ አቲም በመት ቡድኪ ሽራሽ ሽሽ ባል ኪሽሽ ሻሱ ተቢጽዋዝ ኪሎ ኪሎ ዘሎክ ዘሎክ መቆሉ አባዳቲ ሽራሽ ስራው የራሳቸው ነው ግን አንተ እንዳልከው እኛም እንቆጣጣራለን እና እናነጋግራቸዋለን ማከሮቻችንን እንዴት እንደምንመለከታቸው አውቃለሁ የህይወት ታሪክን መላክና አንተ መሆንህን ማረጋገጥ ብቻ በቂ አይደለም የሰዎች አስተያየቶች ጭምር አብረውህ መስራት አለባቸው ጽሑፋዊ የሰዎች አስተያየት ወሳኝ አይደለም የሰራሃቸው የሥራ አይነቶች ለሐላፊነትህ ስኬታማ መሆን አለባቸው እንደሚመስለኝ ብቁ የሆነ ሰው መሾሙ ዋና መሆኑን ሲመሃና የሸንጓ ባላት ይረዳሉ ይህ ካልሆነ ማአከሉ አይቋቋምም የሥራው እቅድ የሚነደፈው በዚህ ሁኔታ ነውና በተለያዩ መስኮች ይህ አይነቱ ተመክሮ ወልቆናል እሺ ታዲያ ምን ይሁን ባንድ ቦታ ላይሳካ ይችላል እኔ ከዚህ 5 አመት ተኩል ሆኖኛል በባህልና በስፖርት ያደረግናቸው ብዙ ከባድ ሂደቶች ተሳክተዋል በታዳጊ ከተሞች ጂኦግራፊያዊ አቀማመጥ ባህል እንዲኖር አድርገናል የናንተን ያበበ ፌስቲቫል ባለው ህብረተሰብ መካከል በማዕከላዊ ቦታ ወስደን የኢትዮጵያን ህብረተሰብና ሌላውን በመጋበዝ እየሰራ ነው በታዳጊ ከተሞች የባህል ጉዳይ እጅግ ፍሬያማ ሆኗል በታዳጊ ከተሞች ጂኦግራፊያዊ አቀማመጥ የባህል ተመልካቾችን ቁጥር በሶስት እጥፍ አሳድገናል ከዚህ ውስጥ በእኛ የሚደገፈውና ከአምስት አመት በፊት የነበረው የኢትዮጵያ ህብረተሰብ የባህል ድርጅት የሙዚቃ ኪነቶች ቲያትር ኦርኬስትራ በመላው ታዳጊ ከተሞች ይገኛሉ ስለዚህ እኔ የምለው ሁሉም መሆን ይችላል ተጠራጣሪዎች አንሁን ለሸንጎ ብዙ ኃይል እንሰጣለን ለዚሁ ትልቅ እምነት አለኝ ተምኺም ባይ ወኒ ወመረቹ ለቆት מחול תיאטרון תזמורת נמצאים בכל רחבי הפריפריה אז זה אפשרי בואו אל תהיו כאלה סקפטים יש הרבה כוח שאנחנו נתנו בידי המועצה הזאת לא לא אנחנו לא סקפטים תראטרוצ אדלנו גן חברתסבאצ'ון תאוקאלאצ'ו תאדיאס מן ስለ ሸንጎ መቋቋም ሁኔታ ተጠራጥረው ነበር በሲምካማቸውም ታዳጊ ትውልድ የሚለውጠው ነገር አለ ይሄን እንምለው ለርሷ ስለ አዶራ ዚ ያኹል ሸርኖት ማሽው صدق انا خير كيلو لا لا لزخوتاش انا يومر اذا قال لزخوتاش سمحه كغناچن تسلفا لمتسراو سمها دغاف بتام غلصنا لاكبابي اسابي نچ انت يتناغرهو بتنشو نو اني بتنقاقي نو يمناغرو سراوان درجه بدرجه بتنقاقي يمتسرا لتدرسبت ود متفلغو بوتا يماتشكل سلهونچ ليقمنبر هونا مشومان اني امنبتالو انيا كجربوا غننل ሁል ጊዜ እንወያያለን ቁም ነገሩ ማአከሉ እንዲቋቋም እንፈልጋለን የመሰቡ ጥያቄው ይሄ ነው ሁሉም የሚያስበው ይሄ ነው ህብረተሰቡም ከኛ ያነሰ ፍላጎት የለውም ያዝነውን ተልኮ መፈጸም አለብን ያንቀሳቀሱት ሚኒስተሯ ናቸው ብያለሁ ሂደቱ ቀላል ባይሆንም በመጨረሻ ተሳክቷል እኛ ለሲምሃ ሙሉ ማበረታቻ እንሰጣለን ይህ ሸንጎ ይቋቋማል ወደፊት መመልከት ይገባል ባለሙሉ ተስፋ መሆን አለብን መቋቋም የሚገባን ብዙ ተመክሮዎች ይኖሩ ይሆናል አንኩል ይገበያው ገመለ አንይ ኹዘራለ ለስንት አመት ጊዜ ሰጠሽ ተቋቁሞ ስራ ይጀምራበት ጊዜ ያለው ፕሮግራም አለ ነገሩ መስሪያ ቤቱን ለማቋቋም ጊዜ ያስፈልጋል እኛ ምን ሰራው ህጉን በተመለከተ ነው አሙት አይደለም ታጊድ ስለሆነ በህጉን በተመለከተ ስለሆነ ሁሉን ያየን በህጉ መሰረት ስለሆነ ትንሽ ጊዜ ሊፈጅ ይችላል ግን ስንት አመት የተለፋበት ነገር ይሄው በ8 በ9 አመት ወር ውስጥ ይሄው እዚህ ደረስን
ተቋቁሞ አባሉ ተቋቁሞ ሰራተኞች እየገቡ ብዙ ነገር እየሰራ ነው። እኔ አንቺ ወስተቀራው ከማለት ከ 13 ነን 13 በበጎ አድራጎት ተሰውራችሁ ሁሉም በበጎ አድራጎት ይሄን መስተላለፍ ታደርጋለህ ስለዚህ ማለት ነው ሰራችሁ ምን ተከታሊ ሰራተኞች እስካሁን አልወሰንም። አሁን ግን በሶስት ወር ውስጥ እንትን አለ ጠበቃ የሂሳብ ኃላፊ አሁን ደግሞ ባለፈው ሳምንት ደግሞ ነገሩን ሪኩዝ የምታረግ ነገር ሰራተኛ ወስደናል። በሙሉ የሚሰራው 13 በሙሉ በእንትን በበጎ አድራጎት ነው የምንሰራው። ለህዝቡ የህዝቡ የሚያስፈልገው ነገር ለመፈጸም ነው። ይሄ ነገር እንደሚፈጸም እኔ ሙሉ ተስፋ አለኝ። ነገሩ ትልቁ ነገር መርካዙ የሚከፈተው ኢየሩሳሌም መሆን አለበት። ምክንያቱም የኢትዮጵያ ህዝብ እምነቱ ህልሙ ነበር። በዛ ነው የምንከፍተው። ለጊዜው ግን ተላቪቭ ውስጥ የሆነ ትንሽ መስሪያ ቤት እንከፍትና ነገሩን ለማቋቋም ለመዘጋጀት እና ዋናው ስራ አስኪያጁ ወስፈልከ ጠይቁ ጥያቄ ለስራስ ጋር ግልጽ ነው አይደለ? እስካሁን ብዙ ስታቶች ተፈጽሟል በሰባቸው ውስጥ። አሁን የሚመረጠው ስራ አስኪያጅ ቅርብ የሆነ ከእናንተ ጋር ግልጽ ሆኖ ሁኔታ ብናገር ወይም አካዳሚ ብቻ የሆነ መሆን የለበትም የሚባል አባባል አለ በህብረተሰባችን ዘንድ። ስራ መስራት የሚችል አዲስ ነገር ስለሆነ ህብረተሰቡ እስካሁን ድረስ ሰርቶ የማይታወቅ ነገር ነው። በህብረተሰቡ ውስጥ ይሄ ነገር አዲስ ነገር ስለሆነ ተግባር ላይ መዋል የሚችል ብቻ ስራ አስኪያጅ ነው ብሎ ሱፉን አሳምሮ የሚቀመጥ ብቻ መሆን የለበት አይደለም። እኔ እምነቴ የሚስራ ለተርቡትም ቢሆን የኔም ቢሆን የአባሎቹም ኃላፊነት ሁሉ ነገር የሚሰራው ነገር በሙሉ ግልጽ መሆን አለበት ለህዝቡ። እዛ ቦታ ላይ ተቀምጦ የሚሰራ ሰው ፕሮፌሽናል የሆነ ሰው ብቻ መሆን አለበት። የግል ጥቅም ማያይ፣ ፖለቲካ ማያይ፣ ህዝቡን ጥቅም ብቻ የማያይ መሆን አለበት። መስራት ችሎታ መሆን ያለበት እሱ ነው መስራት ያለበት። ጥሩ ሰራተኛ ካላገባን እና ካልሰራ ነገሩ አይፈጸምም። ይሄ ግልጽ መሆን አለበት። አማንካሪት አረኩት ካሉ ለዋና ስራ አስኪያጁ ወደ ጥያቄዎች መጨረሻ እየተቃረብ ነው። የምትጠብቂው የመጨረሻ ውጤት ምንድን ነው? ምን ትጠብቂያለሽ? ከህንፃው ላይ የኢትዮጵያ ይሁዳውያን ባህላዊ ቅርሳ ቅርስ ማዕከል የሚል ምልክት የተጻፈበትን ጥሩ ቤት ለማየት እጠብቃለሁ። ሰዎች ወደ ውስጡ ገብተው ሲሰሩ ተመራማሪዎችን ማየት፣ ካልባሳት ጀምሮ እቃዎችንና ለህብረተሰቡ ልዩ ናቸው የምትሏቸው ባህላችሁን የሚያንጸባርቁ የቤተ መዘክር ትርኢቶችን ለማየት እጓጓለሁ። ይህ ቤት ህይወት የተመላበት ሆኖ እንዲታይ ፈልጋለሁ። ልጆችና ትላልቅ ሰዎች ሲመጡና ትላልቅ ሰዎችን ልጆች እያዘዋወሩ በማሳየት ሲያስተምሩ ማየት ፈልጋለሁ። ማለት ይህም መሆን ያለበት ነው። በእውነት ማስተማርም አለበት። በእርግጥ ተማሪዎችን መጥተው ጎብኝተው ሲማሩ ማየት ፈልጋለሁ። እዚህ የተመደበ በጀት አለ? አዎን አለ። መጀመሪያ ለእንቅስቃሴዎች ተብሎ 3.5 ሚሊዮን ሸኬል በእኛ በኩል በጀት ተመድቧል። ከ2014 ዓ.ም ጀምሮ ለሸንጎ ማዕከል እንቅስቃሴ ይሆናል ተብሎ በተመደበው መሰረት ሸንጎ አስተውሎ ተገቢ ቦታ ይከራያል የሚል ግምት አለ። ሶስቱ አራት ፎቅ ያለው ህንፃ ከመገንባቱ ጋር ግንኙነት የለውም? የለም፣ እኛ አንገነባም። ይህ ከመጀመሪያው ተዘርዝሯል። ሁሉን አይነት የባህላዊ አካል እንቅስቃሴ እንረዳለን። የግንባታ ገንዘብ ምንጭ በጀት ከሌላ ቦታዎች መምጣት አለበት። በእኛ በኩል ከአሁን ጀምሮ ማለት ከ2014 ዓመተ ምህረት ጀምሮ ለማዕከሉ የሚሆን በጀት አለ። በመሆኑም ህይወት የመላበት ማስተማሪያ የሚሆን ቤተ መዘክር ያለበት የምርምር በእናንተ መጻሕፍትና ከዚህ ሀገር ባሉ መጻሕፍት የተሟላ ቤተ መጻሕፍት ያለበት ማዕከል ማየት ወዳለሁ። የዩኒቨርሲቲ ተማሪዎች ሄደው በርከት ያሉ የሳይንስ ተመራማሪዎች ይገኙበታል ብለን ከምንጠብቃቸው ጋር ተገናኝተው ሲወያዩና ሲያጠኑ ማየቱ የዩኒቨርሲቲ ተማሪዎች በኢትዮጵያ ይሁዳውያን ባህል ላይ የምርምር ስራቸውን ሲሰሩ ማየት ፈልጋለሁ። በተጨባጭ ሁኔታ መዋቅሩን እየሳልኩት መሆኔ በአይኔ ላይ ትመለከታለህ። ይህ ዋናው ነው። እኔ ባለ ተስፋ እንደሆን ነው የምትፈልጊው? እኔ የምፈልገውም ይህንን ነው። ዋናው ስለሆነ የበለጠ አብራሪ ነው። በትክክል በአይን መመልከት የምፈልገው ይህን ነው። ይህ ቤት መታየት ያለበት በዚህ ሁኔታ መሆን አለበት። ሰዎች ሁልጊዜ ከዚያ ለመገኘት የሚፈልጉበት ህይወት የሞላበት የማዕከል ቦታ ሆኖ ማየት እፈልጋለሁ። ሰዎች ከዚያ የሚገኙበት፣ የምርምር እንቅስቃሴ የሚያደርጉበት፣ ጸጥታ የሰፈነበት እንቅስቃሴ እንዲሁም ትምህርት ሲማሩ ሲያጠኑና ሲያስተምሩ የሚታይበት መሆን ይገባዋል። ይሄ የወጣው ህግ የኛው ህዝብ ትልቆቹ ትንሾቹም ሆኑ አያውቁትም። ይሄ እንዲታወቅ እፈልጋለሁ። የእስራኤል መንግስት ከምስራ ለተርቡት ጋር ሆኖ የሰጠው ትልቅ ስጦታ ነው። ይሄ ነገር አባባል ነው። እስካሁን ድረስ ላይ አይሰራልንም የሚል አባባል ነበር።
በጣም አስፈልጊ ነው። 150 ሺህ በላይ አይደለም ግን 130 ሺህ ነው። 130 ሺህ ከብዙ ነገሮች ከሌላው ከመጣው ረሰብ ይልቅ ብዙ ነገሮችን ያገኘን ነው እኮ። አዎ ይሄ ደግሞ ትልቅ ነገር ነው። ለማንም የተሰጠው ለብዙዎቹ በረሰቦች የላቸው ለኛ ነው። ስለዚህ ደስ የሚያሰኝ መልእክት ስለሆነ ይሄን መናገር እፈልጋለሁ። ይሄ ደግሞ የመንግስት መሰረት ነው። እንዲታበርሱ ፈልጋንቺ እኔም ሁሉንም ትልቆቹንም ትንሾቹንም የተሰጠንን ስጦታ እዚህ ደረጃ እስከደረስን ድረስ ሁላችንም ተባብረን እናቋቁመው የሚል መልእክት ያለኝ። ይሄ ትልቅ መልእክት ነው ለህዝቡ፣ ለትልቆቹ፣ ለቄሶቹ፣ ለሽማግሌዎቹ፣ ለትንሾቹ እዚህ ከደረስን ድረስ ባህላችንን ለልጆቻችን እናስተላልፈው። ትልቆቹ ሰዎች እየሞቱ ነው፣ እያለቁ ነው። የእነሱ ታሪክ መጠበቅ አለበት። ይሄን መንግስት ይሄን ነው ሰጠናችሁ ሲለን ሁላችንም ተባብረን መስራት ያለብን እና እንዲያውቁ ትፈልጋለሁ። አሞት አይደለም ይሄ የመንግስት መስሪያ ቤት ነው። ማስተላለፍ ፈልጋለሁ። እዛም የሚሰራው ሰብ ኮሚቴ በሙሉ በበጎ አድራጎት የሚሰራ እንጂ ገንዘብ የሚቀበል አይደለም። ተቀጥሮ ከሚሰሩት ወደፊት ከስራ አስኪያጁ ጋር ተጨማለሰ ይሄን የሚያካሂደው ኮሚቴ በሙሉ በበጎ አድራጎት የሚሰራ በሚስተር ዳርቦት ጋር ሆኖ ነው የሚሰራው እና ስለዚህ ይሄን እንዲተላለፍ ፈልጋለሁ። ሁሉም የኢትዮጵያዊ ድርጅቶችም ሆኑ ተባብረን መስራት ስለምንፈልግ ሁላቸውንም ተባብረን እንድንሰራ ጥያቄ እናቀርባለሁ። በከፍተኛው ፍርድ ቤት የባህላችን ሁኔታ መጨረሻ ከምን ደረሰ? በከፍተኛው ፍርድ ቤት ከባህላችን ጉዳይ ጋር እኛ ግንኙነት የለንም። በዚህ ጉዳይ እኛ መናገር አንፈልግም። ደስታችንን አታበላሽው። የባህላችን ታሪክ በሁሉም ቦታ እንክብካቤ እየተሰጠው ነው። አይገናኝም? አይገናኝም። እኛ የምንነጋገረው ስለ ኢትዮጵያ ይሁዳውያን ነው። ለብረሰብ ዋና ስለሆነ ትኩረት እንድታደርጊበት ሆን ብዬ ስለፈለግኩ ነው። እኛ የምንናገረው ስለ ኢትዮጵያ ይሁዳውያን ማለት ኢትዮጵያዊ ለሆኑ ወይም ከኢትዮጵያ ለመጡ የበለጠ ትክክለኛ ለመሆን ደግሞ አሁን ስለናንተ እንደምናገረው ነው። ለማን ይመደብረት ከረጋ ואני רוצה להדגיש עוד נקודה מאוד חשובה. אני יודעת שהקהילה שלכם וגם העלייה מאופיינת בהרבה מאוד אנשים צעירים. אוקיי? ויש גם דור שכבר נולד פה בארץ ו לאברהם יפלגו תצמרי ዋና የሆነ ነጥብ በህብረተሰባችሁ ወይም ወደ እስራኤል ከመጡት ውስጥ ብዛት ያላቸው ወጣቶች ናቸው። በእስራኤል ተወልደው በሁሉም ነገር እንደ እስራኤላዊ ሆነው የሚያድጉ ትውልዶችም አሉ። ስለዚህ ሁላችን ማከሉን አቋቁመን ለአዲሱ ትውልድ ጭምር ማስረከብ አለብን። ከኢትዮጵያ ላልወጡ ሌላ እስራኤላውያን ብቻ ሳይሆን ለህብረተሰባችሁና ለባህላዊ ቅርስ ዕውቅና ለሰጡ የኢትዮጵያን ህብረተሰብ ጭምር ነው። ከየት እንደመጡ ወደ ኋላ ተመልክተው የሚረዱ የኛ ክፍል ለመሆን ከእስራኤል ህብረተሰብ ጋር ለተቀላቀሉ ጭምር እንደሚመስለኝ የእስራኤል ህብረተሰብ የብዙ ህብረተሰብ ልዩ ጥርቅም ነው። מהסבים והסבתות את הדברים המיוחדים ביחד יצרנו פה משהו ישראלי אבל אנחנו עדיין חברה רב תרבותית שיש מקום לכל אחת מהתרבויות כדי להשאיר את החברה הישראלית ואת התרבות הישראלית. በሚላከን እዘመስ አሁን ቀደም ከተናገርሽ ሌላ ለኢትዮጵያ ህብረተሰብ ባጭሩ ምን መልእክት ታስተላልፊያለሽ? እኛ በመናደርጋቸው እንቅስቃሴዎችና በፈጠራዎች ሁሉ ተሳታፊ ሆናችሁ ስናይ እኛ የባህልና ስፖርት መስሪያ ቤት ሰዎች ደስ ይለናል። አሁን ስለ ባህል ቃለ ምልልስ ብናደርግም የስፖርት ዘርፍም አለ። אגב, יש לנו גם את החלק של הספורט, אנחנו כרגע מתראיינים רק על התרבות, אבל אם קראת כאילו, אני קראת את שאני אמורה לך על הספורט. אבל החבר'ה שלכם מעורבים. ברצבצ'ון ברוצ'ה סיסטפו נעצ'ואלן. በማራቶን ሩጫ ሁሉ ጊዜ መጀመሪያ በመሆን ነው የሚያሸንፉት። በእስራኤል ሜዳዎች ብዙ እንቅስቃሴዎች ስላሉ ኑ ወደኛ የሚል ጥሪ አቀርባለሁ። ተመልካቾች በመሆንም ትደሰታላችሁ። ሱፊም ונהנים ואני אומרת תרבות וספורט, אבל בעיקר אני קוראת לכל ከኢትዮጵያ ህብረተሰብ ውስጥ በባህል ሆነ በስፖርት ችሎት ላላችሁ ሰዎች ሁሉ በባህልና ስፖርት መስሪያ ቤት ስም የዳበረው የእስራኤል ባህል ክፍል ተሆኑ ዘንድ ጥሪ አቀርባለሁ። በስፖርት ዓለም ተሳታፊ ከሆናችሁ ደግሞ ለዚህ መዳብር እናንተም አስተዋጽኦ ታደርጋላችሁ። በእኛ በኩል በጣም ብዙ ነገር የሚደረግበት ጥሩ ቦታ ስላለ እኛም ከዚህ ስናያችሁ ደስ ይለናል። והרבה הרבה מה לעשות ונשמח לראות אתכם שם וגם לתמוך. אחת ששאלתי חלק מהשאלות לא היו נעימות וקשות, אבל בכל זאת אני אומר, שרת התרבות והספורט לימור לבנת, אנחנו יודעים באמת. የባህልና ስፖርት ሚኒስትር ሊሞር ሊምላት ለኢትዮጵያ ውዶዋን የተለየ ልባላቸው በስልጣን ላይ ባሉ በዘመናት ሁሉ መስሪያ ቤታቸው ለኢትዮጵያ ውዶዋን ብዙ አድርጓል። ይህ ዋናው ነው። ስለ ባህላዊ ቅርሳቅርስ መናገር ከጀመርን ወዲህ ከተመልካቾች ብዙ አስተያየቶች ይደርሱናል። የባህልና የስፖርት ዋና ስራ አስኪያጅ ኦርሊ ፎርማን እና ዶክተር ሲምካ ጎበዜ ለቃለ ምልልስ እዚህ ድረስ ለጋበዛችሁኝ በጣም አመሰግናለሁ። ተዳባ ተዳባ ተፈቅደን ተፈቅደን